ሰላም ተማሪዎች እንዴት ናችሁ? ዛሬ ለ10ኛ ክፍል ተማሪዎች ሂስትሪ ዩኒት 2 African and the colonial experience from 1818s up to 1816s በሚል ርዕስ እንማማራለን። As unit introduction, this unit deal with the portions of Africa and early resistance movement to the colonial rule, and it will help you to describe the consequence of colonialism and the reactions of African to Allian rule. እንግዲህ በዚህ ዩኒት የምንማማረው ስለ ኮሎኒያሊዝም ነው። ስለ ኮሎኒያሊዝም ስናነሳ አስቀድሞ አእምሮአችን ውስጥ የሚመጡ ሁለት አህጉራት አሉ፣ ኢሮፕ እና አፍሪካ ማለት ነው። ስለዚህ ኢሮፓውያን በአፍሪካ ውስጥ ያካሄዱትን ኮሎኒያሊዝም በአፍሪካ ላይ ምን አይነት ኮንሲኩዌንሶች ምን አይነት ውጤቶች ነበሩት ስለሚለው እንማማራለን። and the units cover the following major lessons. ይህ ዩኒት የሚቀጥሉትን ሜጀር ሌሰኖች ከቨር ያደርጋል ወይም ደግሞ as እንደ ኮንተንት ማለት ነው። the first one is general background to colonialism and the motive of European colonialism. የኮሎኒያሊዝምን ጀነራል ባክግራውንዱን በሚገባ እንማማራለን። ሲቀጥልም ደግሞ ኢሮፓውያኖች ኮሎኒያሊዝም የሚለውን ጽንሰ ሐሳብ ከማሰብ ጀምሮ ወደ ተግባር እስከ መተግበር ምን አነሳሳቸው፣ ሞቲቫቸው ምንድነው የሚለውን በሚገባ እንማማራለን። and also scramble for Africa and Berlin conference. አስቀድሞ scramble for Africa scramble ማለት መሻማት ማለት ነው። and also ስለ ቤርሊን ኮንፈረንስ በሚገባ እንማራለን። general background to colonialism. የኮሎኒያሊዝም ባክግራውንዱ ምንድነው? here is a learning outcome, meaning at the end of this lesson the learner or the students will be define the meanings of colonialism and will be able to describe the motives of European colonial rule in Africa, and also the students have to point out the major event leading to European colonization in Africa. እንግዲህ ይህን ዩኒት ካጠናቀቃችሁ በኋላ ከተማራችሁ በኋላ ማለት ነው ከናንተ ከተማሪዎች የሚጠበቁ ነገሮች ናቸው እንደ አውትካም ወይም እንደ ኦብጀክቲቭ ማለት ነው። አስቀድመው ይህን ዩኒት ከተማራችሁ በኋላ ኮሎኒያሊዝምን በሚገባ ማብራራት አለባችሁ። ኮሎኒያሊዝም ምንድነው ተብሎ ለሚጠየቅ ጥያቄ ተገቢ የሆነ በቂ ማብራሪያን መስጠት አለባችሁ። and also describe motive for European colonial rule in Africa. አውሮፓዎች አፍሪካን በቀኝ ግዛት ስር ውስጥ ያደረጉባት ሞቲቫቸውን ለምን አፍሪካን በቀኝ ግዛት ያዙ የሚላቸውን ወይ ሞቲቮችን ማብራራት ይጠበቅባቸዋል፣ ምን እንዳነሳሳቸው ማለት ነው አፍሪካን በቀኝ ግዛት ለመያዝ። and point out the major event leading to European colonization in Africa. እነኚህና ሌሎች የዩኒት ኮንተንቶችን ታውቃላችሁ ብለው ለሚጠየቃችሁ ጥያቄ ሁሉ ተገቢውን መልስ ትሰጣላችሁ ተብሎ ይጠበቃል፣ ደግሞ መስጠት አለባችሁ። so the first one is colonialism ወይም ደግሞ ቀኝ ግዛት የምንለው ነው። so if someone asks you that what is colonialism, and then your answer will be the direct and the total dominance of one country by another based on the positions of state authority by the foreign power. ለምሳሌ ኮሎኒያሊዝም ምን ማለት ነው ተብሎ ጥያቄ ቢቀርብላችሁ ወይም አንድ ሰው መጥቶ ኮሎኒያሊዝምን ዲፋይን አድርግልኝ ብትባሉ በዚህ መልኩ ዲፋይን ማድረግ ትችላላችሁ። colonialism is the direct and the total dominance of one country by another based on the possessions of state authority by the foreign power. እንግዲህ ኮሎኒያሊዝም ማለት አንድን ሀገር ዶሚናንስሊ የበላይነት ወስዶ የራስን ያልሆነ ሀገር ማለት ነው በሌላኛው ሀገር ማለትም አንድ ሀገር
ከሀገሯ ዳር ድንበር ዘላ ሌላኛውን አገር ዶሚናንስ አርጋ ተቆጣጥራ እንደ ራሷ ማስተዳደር መግዛት ስትችል እርሱ ኮሎኒያሊዝም ወይም ደግሞ ቀኝ ግዛት ይባላል። and it occur when one country subjugate another and conquering exploiting its people ይህ ኮሎኒያሊዝም የሚባለው when one country subjugate another አንድ ካንትሪ ሌላኛውን ሀገር subjugate ስታደርግ ወይም ደግሞ conquer ስታደርግ ስትቆጣጠር እንዲሁም ደግሞ exploiting its people ፔፕሎችን ሰዎችን በገንዘብ ሊሆን ይችላል በእውቀት ሊሆን ይችላል በሌላም ማግባብ መበዝበዝ ስትችል ይህ አጋጣሚ ኮሎኒያሊዝም ይባላል። ስለዚህ ኮሎኒያሊዝም ማለት አንድ ሀገር ሌላኛውን ሀገር ሰብጁጌት ማድረግ ሲቀጥልም ኮንኳየር ማድረግ መቆጣጠር ብሎም ደግሞ በዛች ሀገር ውስጥ የሚኖሩ ሰዎችን ጉልበታቸውን እንዲሁም ንብረታቸውን ሲቀጥልም ደግሞ እውቀታቸውን መበዝበዝ መቻል ኮሎኒያሊዝም ይባላል። So the notion of colonialism is extricably tied to that of imperialism, which is defined as the policy or belief of using power and influence to rule another nation or people. እንግዲህ ኮሎኒያሊዝም የሚለው ጽንሰ ሐሳብ ወይም ደግሞ ኮሎኒያሊዝም የሚለው ሐሳብ ከኢምፔሪያሊዝም ጋራ ኢንተርኮኔክትድ የሆነ ነው ወይም የተዛመደ ነው። አንድ አይነት ጽንሰ ሐሳብ ነው ያላቸው ኮሎኒያሊዝምም ኢምፔሪያሊዝምም ማለት ነው። ታዲያ ኮሎኒያሊዝም ከኢምፔሪያሊዝም ጋራ አንድ አይነት የሚመሳሰል ጽንሰ ሐሳብ ወይም አይዲዮሎጂ አላቸው ብለናል። ስለዚህ ኢምፔሪያሊዝም ማለት ምን ማለት ነው ካላችሁ imperialism is defined as the policy or belief of using power and influence to rule another nation or people. ኢምፔሪያሊዝም እንደ ኮሎኒያሊዝም ሁሉ አንድ ሀገር ዳር ድንበር ተሻግራ ሌላኛዋን ሀገር በፓወር ኢንፍሉዌንስ አርጋ ዜጎቿንና አጠቃላይ ሀገሪቱን ማስተዳደር መቻል መምራት መቻል ፖሊሲዋን ወይም ቢሊፏን መርኋን ወይም ደግሞ አመለካከቱን አስተሳሰቧን በዛች ሀገር ላይ መጫን ያቺ ሀገር እንድትቀበላት ማድረግ ኢምፔሪያሊዝም ይባላል። and colonialism have been practiced since ancient time. እንግዲህ ኮሎኒያሊዝም የቅርብ ጊዜ ሐሳብ ወይም የቅርብ ጊዜ ጽንሰ ሐሳብ አይደለም። የቀደምት የዓለም ህዝቦች ወይም ደግሞ የዓለም ሀገራት ይከተሉት የነበረው መርህ ነው። For example, the ancient Greek, the ancient Roman, the ancient Ottoman and the other established colonial overseas. እንግዲህ የቀደሙ ግሪካውያን፣ የቀደሙ ሮማውያንና የቀደሙ ኦቶማን ቱርኮች የኮሎኒያሊዝም አይዲዮሎጂ ነበራቸው። እንቅስቃሴዎችን ወይም የኮሎኒያሊዝም ስራዎችንም ይሰሩ ነበር። and colonialism grew in scope since the 6th century after the age of discovery. ነገር ግን ኮሎኒያሊዝም በጣም አድጎ ሊስፋፋ የቻለበት ዓመተ ምህረት ወይም ጊዜ ብለን የምንጠቅሰው ከ16ኛው ሴንቸሪ ወይም ከ16ኛው መቶ ክፍለ ዘመን በኋላ ነው። as the age of discovery ማለት ነው። ከዲስከቨሪ በኋላ የመጣ ጽንሰ ሐሳብ ነው። በጣም ሰፍቶ ጎልቶ የታየው ከዲስከቨሪ በኋላ ነው። ማለትም ምንም እንኳን የኮሎኒያሊዝም ጽንሰ ሐሳብና እንቅስቃሴዎች ከበፊት ጀምሮ ይከናወኑ የነበሩ ቢሆንም ነገር ግን ዌል ዴቨሎፕድ ሆኖ መከናወን የጀመረው ከዲስከቨሪ በኋላ ነው ወይም ከግኝት በኋላ ማለት ነው። This was owing to advancement in the navigational technology that allowed Europeans to try to all corners of the earth. አስቀድመው የኢሮፒያን ሀገራት የሚባሉት እነ ኢጣሊ፣ እነ ቱርክ፣ በተለይ እነ ፖርቹጋል እና እነ ስፔን በ16ኛው መቶ ክፍለ ዘመን አካባቢ አሰሳ አካሄደው ነበር ወይም ደግሞ ዲስከቨሪ አድርገው ነበር። አሳሾቻቸውን ወደ ሌሎች ሀገር በመላክ ያቺ የላኩባት ሀገር ምን አይነት የሰው ኃይል ምን አይነት የተፈጥሮ ሀብት እንዳላት ያውቁላት ዘንድ አሳሾችን ትልክ ነበር። ከዛ በኋላም ነው የኮሎኒያሊዝም ጽንሰ ሐሳብ በደንብ አድጎ መተግበር የቻለው ማለት ነው። Following the end of the Atlantic slave trade, Europeans began trade with Africa in what became known as legitimate trade.
as you know the Atlantic slave trade meaning the triangular slave trade የአትላንቲክ slave trade የሚባለው triangular slave trade የሚባለው ማለት ነው የትሪያንግል ሼፕ አለው ይህን የሚመስል ሼፕ ያለው የትሬድ አይነት ነው ትሪያንጉላር ስሌቭ ትሬድ ወይም አትላንቲክ ስሌቭ ትሬድ የሚባለው ማለት ነው ይህም ጽንሰ ሐሳቡ ከዚህ ከአፍሪካ ላይ ስሌቭ ወደ አሜሪካ ይሄዳል here is Africa and here is Europe and here is America አፍሪካ እና ኢሮፕን አስተሳስሮ ያዘ ስሌቭ ትሬድ ነው የአትላንቲክ ወይም ትሪያንጉላር ስሌቭ ትሬድ የሚባለው ማለት ነው ትሪያንጉላር ማለት ያው ሶስት ጎን ያለው ስለሆነ ከዚህ በመነሳት ነው አስቀድሞ ከአፍሪካ ባሪያ ወደ አሜሪካ ይሄዳል ወይም የሰው የጉልበት ኃይል ማለት ነው አሜሪካ የሄዱ ባሪያዎች ደግሞ ተገቢውን ምርት እንዲያመርቱ ከተደረጉ በኋላ ምርቶቻቸውን ወደ ኢሮፕ ይልካሉ ኢሮፓውያን እንደገና የመጣላቸውን ምርት ወደ አፍሪካ ለመሸጥ የአፍሪካ ገበያን ይፈልጋሉ ነገር ግን ይህ ስሌቭ ትሬድ ከተጠናቀቀ ወይም ካበቃ በኋላ ኢሮፒያን ቢግን trying with Africa in what became known as legitimate trade ይህ ትሪያንጉላር ስሌቭ ትሬድ ከተጠናቀቀ ወይም ከተገባደደ በኋላ ኢሮፓውያን አሁንም አርፈው መቀመጥ ወይም ተኝተው መቀመጥ አልፈለጉም ከአፍሪካ ጋር legitimate trade በሚል ሴንስ መዛመድ ፈለጉ legitimate trade በሚል ሴንስ ማለት ነው and the term legitimate commerce refers to the commodity trade between African and European merchants after the slave trade was established ይህ legitimate commerce የሚባለው slave trade ካበቃ በኋላ ኢሮፓውያንና አፍሪካውያን መርቻንቶች ፕሮዳክታቸውን ወይም ደግሞ ጉዳቸውን ይሸጡበት ይለዋወጡበት የነበረው የትሬድ አይነት ነው during this the raw product from Africa particularly cash crop were exchanged for good from the Europe ማለትም during this time በሌጂቲሜት ትሬድ ጊዜ ማለት ነው raw product from Africa ከአፍሪካ raw ማቴሪያሎችና raw ፕሮዳክቶች for example cash ክሮፖች ማለት ነው ወደ ኢሮፕ ሄዳሉ were exchanged for a good from Europe ከኢሮፕ ደግሞ ጉዶች ወይም እንደዚህ ኮሚዲቲ የሚባል ነገሮች ሸቀጣ ሸቀጦች ይመጡና ይለዋወጣሉ ከአፍሪካ raw ማቴሪያል ወይም ክሮፕ ሄዳል ከኢሮፕ ደግሞ ያለቀለት ሸቀጣ ሸቀጥ ወደ አፍሪካ ይመጣል The era of legitimate trade shifted the relationship between Africa and Europe from commerce based on the human merchandise to merchandise of tropical crop አስቀድሞ በቀደመው የአትላንቲክ ስሌቭ ትሬድ ጊዜ ወይም በትሪያንጉላር ስሌቭ ትሬድ ጊዜ ኢሮፕና አፍሪካ የንግድ እንቅስቃሴያቸውን የሰው ኃይል ላይ መሰረት ያደረገ ነበር ወይም ደግሞ ማን ፓወርን በመጠቀም ነበር ነገር ግን after the era of legitimate trade ይህ legitimate trade በመምጣቱ ሪሌሽንሺፓቸውን ሽፍት አደረገው ከምን ከሰው ኃይል ወደ merchandise of crop merchandise ማለት ሸቀጣ ሸቀጥ ማለት ነው አስቀድሞ ስሌቭ ትሬድ ነበር ከስሌቭ ትሬድ በኋላ ሸቀጣ ሸቀጥ ላይ በማተኮር ከአፍሪካ ጥሬ ዕቃ ይሄዳል ክሮፕ ይሄዳል ከኢሮፕ ደግሞ ያለቀለት ዕቃ ወደ አፍሪካ ይመጣል and this heightened competitive resulting in a race for Africa between the final quarters of the 18th century and the 1870s a large numbers of European explorers traveled out into the heart of Africa to conduct exploration እንግዲህ between the final quarters of the 18th century በ18th century ማለት የመጨረሻዎቹ የ18ኛው መቶ ክፍለ ዘመን መገባደጆች ማለት ነው ኳርተሪ ማለት አንድ አራተኛ ማለት ነው ስለዚህ ከ75 በላይ ያለው ማለት ነው ከ1775 ከ1775 ዓመተ ምህረት በኋላ ያለው ለማመልከት ነው during the final quarter of 8th century ማለት ከ1775 በኋላ እስከ 1870 ድረስ
the large numbers of European explorers travel out into the hearts of Africa to conduct exploration. ብዙ የአውሮፓውያን ኤክስፕሎረሮች ወይም አሳሾች ኤክስፕሎሬሽን ወይም አሰሳን ለማድረግ ወደ ምድረ አፍሪካ መትመም ወይም መምጣት ጀመሩ። Based on the timing and the purpose, European explorer may be loosely divided into two groups. አስቀድመው ከ1775 እስከ 1870 ድረስ የአውሮፓውያን ኤክስፕሎረሮች ወይም አሳሾች በአፍሪካ ላይ በይበልጥ አሰሳቸውን ያደረጉበት ጊዜ ነው ብለናል። ከ1775 እስከ 1870 ማለት ነው። ይህ አሰሳም በሁለት ግሩፖች የተከፈለ ነው። First, the European explorer who arrived before the year 1815s are believed to have been inspired by the spirit of pure and objective scientific inquiry. የመጀመሪያው ግሩፕ ከላይ በሁለት ግሩፕ ተከፍሏል ያልነው ማለት ነው። ኤሮፒያን ኤክስፕሎረሮች ከ1850 በፊት ያደረጉት ኤክስፕሎሬሽን ነው and are believed to have been inspired by the spirit of pure and objective scientific inquiry. ከ1850 በፊት ይመጡ የነበሩ ኤክስፕሎረሮች አላማቸው በሳይንቲፊካሊ ኖሌጅን አኳይር ማድረግ። ምክንያቱም ሳይንስ ማለት the systematic gathering of knowledge ማለት ነው። ሳይንስ በራሱ ጥሬ ትርጉሙ ሊትራሊ ፍቱት ካባላችሁ ሳይንስ is the systematic acquiring or gathering of knowledge ማለት ነው። ስለዚህ ከ1950 በፊት የመጡ የነበሩ ኖሌጅ አሳሾች አላማቸው ዕውቀትን ማግኘት እንዲሁም ጥሩ የሆነ ስፕሪት የነበራቸው እውነተኛ አሳሾች ነበሩ። የነሱ ፍላጎታቸው በአፍሪካ ውስጥ እንዲሁም ደግሞ በተቀረው የዓለም ክፍል ውስጥ ምን አለን እንጂ ከአሰሱ በኋላ ሰዎችን ለመጉዳት ለራሳቸው ጥቅም ለማዋልም አይደለም። for a sake of scientific inquiry ነው ይመጡ የነበረው። ነገር ግን second, a considerable number of explorers who arrived after the year of 1850s were European government agents. ነገር ግን ከ18 በኋላ ይመጡ የነበሩ አሳሾች ወይም ኤክስፕሎረሮች ለኢሮፕ ገቨርንመንት ኤጀንቶች ነበሩ። ኤጀንቶች ተላላኪ እንደማለት ነው ወይም ወኪል እንደማለት ነው። Meanwhile, although the European missionaries came with the good intention to evangelize Africa, the time was bad. Meanwhile, although the European missionary ምንም እንኳ የኢሮፒያን ሚሽነሪዎች ወደ አፍሪካ የመጡት ለመምጣት የነበራቸው ሐሳብ ኤቫንጀላይዜሽን ወይም ደግሞ ወንጌልን ለማስፋፋት በሚል ፐርፐዝ ቢሆንም የመጡበት ሰዓት ግን ጥሩ አልነበረም። መልካም ነገር ማላጋጠማቸውም ነበር። እንግዲህ አስቀድመው የሚሽነሪዎች ወይም ደግሞ ሚስዮናውያን ወደ አፍሪካ የመጡት ከኢሮፕ ማለት ነው አፍሪካን ኢቫንጀላይዝ ለማድረግ ነው ወይም ለመስበክ ነው። የክርስትና ሃይማኖትን ለማስፋፋት ወይም ለማስተማር ነው የወንጌላውያን እምነትን ማለት ነው። and missionaries come into Africa with the colonial administrator and trade with the plan to introduce Christianity, commerce and civilization. ነገር ግን የሚሽነሪስ ወይም ደግሞ ሚስዮናውያን የሚባሉት ሚሽነሪዎች ማለት ነው ወደ አፍሪካ በሚመጡበት ጊዜ ብቻቸውን አይደለም የሚመጡ የነበር ከትሬደሮች ጋር ከነጋዴዎች ጋር። ምክንያቱም የደህንነት ስጋት ስለነበረባቸው መንገድ ጥሩ ያለ መሆን ሊሆን ይችላል፣ እንዲሁ ሲቪል ዋሮች ሊከሰቱ ይችላሉ። እነዚህን በመፍራት ከትሬደሮች ጋር ነው ይመጡ የነበረው ወይም ከነጋዴዎች ከመርቻንቶች ጋር ማለት ነው። they cooperate and united as a vital element in the attainment of their set goal. So missionaries in the critical time of need depend on the trade for fund and relied completely on the administrator for physical security and protection. አስቀድሜ እንደነገርኳችሁ ነው ሚስዮናውያን ለፊዚካል ሴኩሪቲ እና ለፕሮቴክሽን አካላዊ ጉዳት እንዳይደርስባቸው ሚስዮናውያን ከነጋዴዎች ጋር ወይም ደግሞ ከመርቻንቶች ጋር ነው ጉዞን ያደርጉ የነበረው። However, European missionaries
preaching Christianity in Africa in the last 2 decades of the 9th century converted only less than 1% of non-Muslim African outside Ethiopian to Christianity. ምንድነው የሚለን? ነገር ግን ሚስዮናውያን ወይም ደግሞ ሚሽነሪዎች ወይም ተልኮ ከአውሮፓ ተልኮ ይዘው ወደ አፍሪካን ለመስበክ ወንጌል ለማስተማር ፕሪቺንግ ማለት መስበክ ወንጌልን ማስተማር ማለት ነው። ወንጌልን ሊያስተምሩ ወደ አፍሪካ የመጡ ሚሽዮናውያን ማለት ነው። አላማቸው ማህበረሰቡን ወደ ክርስትና እምነት ለመቀየር ቢሆንም ከ1% በታች የሆነው የማህበረሰብ ክፍል ብቻ ነበር ወደ እነሱ ወደሚፈልጉት እምነት ሊቀየርላቸው የቻለ። ይህም ነን ሙስሊም አፍሪካን ነው። አውትሳይድ ዘ ኢትዮጵያን ነን ሙስሊሙን ሳይጨምር ማለት ነው። ስለዚህ ሙስሊም ያልሆነ ሲቀጥልም ደግሞ ኢትዮጵያን ሳያካትት የአፍሪካውያን የአውሮፓውያን ሚሽነሪዎች የማህበረሰቡን ክፍል ወደ ክርስትና መቀየር የቻሉት በቁጥር ደረጃ ማለት ነው ከ1% ያነሰ ነበር ከመቶ ማለት ነው። because of their lack of success the missionaries began to appeal to their respective Europe government for help። በዚህም ምክንያት አላማቸው ስላልተሳካላቸው ማለት ነው ለአፍሪካ ወንጌል ማስተማር አላማ ይዘው ቢመጡም ነገር ግን ይህ አላማ ስላልተሳካላቸው አላማቸው ይሳካ ዘንድ ለኢሮፕ ገቨርንመንት አፒል ማድረግ ወይም ደግሞ ክስ ማቅረብ አቤቱታ ማቅረብ ጀመሩ። ስለዚህ ከዚህ መያዝ ያለባችሁ ኢሮፓውያን አፍሪካን ለመስበክ አፍሪካን ወንጌል ለማስተማር ቢመጡም ነገር ግን ይህ አላማቸው እንዳልተሳካ ይህም ነን አፍሪካ ሙስሊም እና ከኢትዮጵያ ውጭ የሆነውን ማህበረሰብ ማለት ነው። ምክንያቱም ኢትዮጵያ አስቀድሞም ቢሆን የክርስትና እምነትን በንጉስ ኢዛና አማካኝነት በ4ኛው ክፍለ ዘመን አካባቢ ተቀብላ አስቀድማ ክርስትናን በደንብ ያወቀች ሀገር ናት ተብሎ ስለሚታሰብ ይህ ነገር ላይሳካላቸው ችሏል የሚለውን ማወቅ አለባችሁ። በፒክቸሩ ላይ ማየት እንደምትችሉት የተለያዩ በኢሮፕ ሀገሮች አፍሪካውያን እንዴት ቀኝ እንደገዟቸው ነው። ወይም ማን የኢሮፕ ሀገር ማንን ቀኝ ግዛት አድርጎ ነበር ወይም ማን ቀኝ ገዝቶ ነበር የሚለውን ነው። ለምሳሌ ጅቡቲ አካባቢ ፈረንሳይ አለች፣ እዚህ ጀርመን አለች፣ የፍሬንስ ነው ይሄኛው የእንግሊሽ ነው፣ ሱዳንን አካባቢ ማለት ነው። የግብፅን ደግሞ እንግሊዝና ፍሬንች አለች። እንዲሁም እዚህ አካባቢ ፍሬንች አሉ፣ ፍሬንች አብዛኛውን የዌስት አፍሪካ የተቆጣጠረችው ፍሬንች ነች፣ በቀኝ ግዛት የገዛቸው ማለት ነው። ወደ ደቡብ አፍሪካ ያለውን ክፍል ደግሞ እንደምታዩት የእንግሊሽ ነው፣ እንግሊሽ ነበር መግዛት የቻለችው። ሲቀጥልም ፈረንሳይ በምዕራብ አፍሪካ በኩል የተወሰነውን ማስተዳደር ይችላ ነበር። በማዕከላዊ አፍሪካም እንደዚሁ የተወሰነውን ፓርት በኬንያ አካባቢም ኬንያ የእንግሊዝ ነች። ነገር ግን ከኬንያ በታች ያሉ ሀገራትን ፈረንሳይ የማስተዳደር ወይም የመግዛት አጋጣሚዎች አግኝታ ነበር በኮሎኒያሊዝም ማለት ነው። እንግዲህ ተማሪዎች ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌሎች ትምህርቶች እስከምንገናኝ ድረስ መልካም ጊዜ